በስማብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ልጆች እግዚአብሔር ብሩክ ዘር አርጎ ከመጣፋው ዘር ይቆጠራችሁ ይወለዳችሁ በሰማዩ መንግስቱ ሊቀበላችሁ በክርስቶስ በመስቀሉ ስራ በሰማይ ስፍራ የተባረካችሁ ወራሽ ንጻይ ወጣ ህዝብ ይሆናችሁ ለበረከት ለፍሬ ለቅድስና የጠራችሁላችሁም በእያላችሁበት እንደምንቆያችሁ እግዚአብሔር ስለማይነገር ስጦታው ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ዛሬ የምንማረው ዛሬ እግዚአብሔር የሚመክረን ስለ ጥበብ ነው። ብዙ ሰዎች በኑሯችን ድንገት የተሸከመው ኃላፊነት አለ ሳናቀው ሳናስበው የቤተሰብ ኃላፊዎች ሆነናል። ወንዶች ባል ሆነዋል፣ ሴቶች ሚስት ሆነዋል፣ ወንድም ሆነናል፣ እህቶች ሆነናል። በስራ ቦታችንም በአንድ ድርጅት ውስጥ ሰዎች ጋር አብረን እንድንሰራ ተቀምጠናል። ከተማሪዎች ጋር አብረን እንድንማር ሀገር ለቀን ሌላ ሀገር ማናቀውን ባህል ማናቀውን ዓለም ተቀላቀለን ከማናቀው ቋንቋና ሃይማኖት አመለካከት ካላቸው ሰዎች ጋር ለመኖር ህይወት ግድ ብሎናል። እንደዚሁም ደግሞ የህይወታችንን መንገድ ወይም ፈለጉን እየፈለግን የት እንደምንሄድ ግራ ገብቶን ደሞ ይቆምናለን። ምን እንደምንሰራ ምን ቤተኛውን ሰርተን እንደምናተርፍ ቤተኛው መንገዱ እንደሚቀናልን እየጠየቀን ያለን ነገሮች ተወሳስበውብን መስቀለኛ መንገድ ላይ ቆምንም ሰዎች አለን። ከእግዚአብሔር ጋር ባለንም ግንኙነት አንዳንድ የማይገቡን ብዙ ነገሮች ይኖራሉ። እግዚአብሔርን እንጠይቀው መልስ እንዴት እንደሚመልስልን የማይገባን እግዚአብሔር አምላካችን ስለሆነ ከኛ ጋር እንዴት አርጎ እንደሚነጋገር ቋንቋው በደንብ ያልገባን ሰዎች አለን። መጸለይ የማንችል መጾም የሚያቅተን አለን። የእግዚአብሔርን ቃል ለመረዳት አቅምምናጣ የመንፈስ ድለት የመጣን መጽሐፉ ሲገለጥ ወንጌሉ ሲጀመር እንቅልፍ የሚለን ደሞ ሰዎች አለን። በአጠቃላይ ህይወታችን ከጥበብ ምንጭ ለመቀዳት የምትፈልግ የምትመኝ በአባቶቻችን በቤተክርስቲያን ቅዳሴያችን ላይ እንደምንለው የጥበብ ሀገሯ ወዴት ነው? ዳርቻዋስ ወዴት ነው? ያለን የምንጮ በውስጣችን ቀጥታ ይህን ቃል ባንናገረው ጥበብን የምንፈልግ መፍትሄን የምንፈልግ ሰዎች አለን። እንግዲህ ጥበብ መፍትሄ ነው። ጥበብ እውቀት ብቻ አይደለም። ጥበብ መንገድ ነው፣ ማለፊያ መንገድ ነው። ለምሳሌ ጌታችን መራይታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ እኔ መንገድም ህይወትም እውነትም ነኝ ብሏል። መንገድ ስለሆነ ምን ይለዋል ጳውሎስ ሐዋርያ? የጥበብ መዝገብ ነው ይላል ክርስቶስን። የጥበብ መዝገብ ሲኖራችሁ የህይወት መንገድ ይታያችኋል። ትንሹ ልጅ የዳዊት ልጅ የዳዊትና የቤርሳቤ ልጅ ሰሎሞን ዳዊት ሊሸም በሸመገልና ወደ ሞት ወደ እንቅልፍ ሊሄድ ባለ ጊዜ ንጉስ አርጎ ቀበቶት ነበር። በዛን ሰዓት በቲን ኤጅ ላይ የነበረ ገና አሳዎቹ ድሜ ውስጥ የነበረ ወጣት ትንሽ ጎረምሳ ልጅ ነው። ጎረምሳ ደግሞ እንደምታውቁት እንዴት ስሜታዊ እንደሆነ እኔ ብቻ አዋቂ ነኝ እንደሚል ታውቃላችሁ። ትልልቆች ያውቃሉ ብሎ የማያስብ እንደሆነ ታውቃላችሁ። ብዙ ጊዜ በጎረምስና እድሜ ላይ ያሉ ልጆች በውስጣቸው ከሚመነጨው የኬሚካል ምክንያት የተለያየ ራሳቸውን ብቻ የማዳመጥ ራሳቸውን ብቻ የማድነቅ ራሳቸውን ብቻ አስተዋይ አድርጎ የመቁጠር ነገር ይታይባቸዋል። እና በዚህ እድሜ ነው እንግዲህ የእስራኤል መሪ እንዲሆን ንጉስ ሰሎሞን የተቀባውና ንጉስ ሰሎሞን አባቱ ዳዊት በመጀመሪያ ሰው እንዲሆን መክሮታል። ሰው ሁን። ሰው መሆን ምን ማለት እንደሆነ በደንብ አድርጎ አብራርቶለታል። ሰው መሆን ማለት
ከእግዚአብሔር ጋር መኖር ከእግዚአብሔር ጋር መስራት እንደሆነ ስለገብ ስለነገረው ቀጥታ ወደ አምልኮ ወደ ድንኳኑ ሄዶ ተንበርክኮ ጌታ ሆይ እባክህ ጥበብን ስጠኝ ብሎ ለመነ። ይሄን ትልቅ ህዝብ ለመራበት እምችልበትን ጥበብ ስጠኝ ብሎ ነው የለመነው። በነገስታት ወግ በጣም ብዙ ሙያ ያላቸው የጦር አማካሪዎች፣ የንግድ አማካሪዎች፣ የኪነጥበብ የስነጥበብ አማካሪዎች፣ የፖለቲካ አማካሪዎች፣ የተለያዩ አማካሪዎችን ነገስታት በዙሪያቸው ያስቀምጣሉ። ስለዚህ አንዳንድ ውሳኔ ሲወስኑ ከነዚህ አማካሪዎች ጋራ በደንብ መክረው ነው፣ ብቻቸውን አይወስኑ። ብዙ ነገስታት ጥበብን ካጠገባቸው ካሉ ጥበባን ይወስዳሉ። ንጉስ ሰለሞን ግን ያደረገው መጀመሪያ ወደ ጥበቡ ምንጭ ነው የሄደው። ተነስተ ሄዶ በእግዚአብሔር ፊት ተንበርክኮ እባክህ ጥበብ ስጠኝ ብሎ ለመነ። እግዚአብሔር በልመናው በጣም ስለተደሰተ ከጥበብ በላይ ሀብትንም ብልጥግናንም ወርቅንም ሰጠው። ከዚህ በኋላ በምድር ላይ አንተን የሚመስል ተነስተማ ወደፊት የማይነሳም እስኪባልለት ድረስ ድንቅ ጥበብ ሰጠው ለሰለሞን። ጠቢቡ ሰለሞን ምን ነው ለዚህ ነው። ስለዚህ ይሄ ሰው ይሄ ንጉስ ለኛ ምንድነው የሚያስተምረን? የጥበቡ ፍለጋ በውስጣችን ካገኘ ነው። ቀደም እንደተባለው ቤቴን መምራት ፈልጋለሁ፣ አቅም ግን ያንሰኛል። ከሚስቴ ጋር በሰላም መኖር ፈልጋለሁ፣ አቅም ያንሰኝ ይሆናል። ከባሏ ጋር በሰላም መኖር ትፈልጋለች አንድ ሴት፣ አቅም ያንሳት ይሆናል። ከወንድሜ ጋር በሰላም መኖር፣ እግዚአብሔር የሰጠንን እንኳን ሀብት ለመካፈል አቅም ላጣ እችላለሁ። እንዴት ከሱ ጋር እንደምኖር፣ ከጓደኛ ከባልንጀራ ጋር እንዴት አብሬ እንደምኖር፣ ከስራ ባልደረቦቼ ጋር ወይ ከምመራቸው ወይ ከሚመሩኝ ሰዎች ጋር አብሬ እንዴት አብሬ እንደምኖር፣ ወይ አንተ እንዴት አብረን እንደምትኖር አቅም ያንሳል። እና ከብዙ ነገር አንጻር እንዴት እንደምጸልይ እግዚአብሔር ሲናገር እንዴት እንደሚገባኝ፣ መጽሐፍ ቅዱስ ሲሰበክ እንዴት እንደሚገባኝ፣ ቅድም የተባሉትን ነገሮች ሁሉ ለማድረግ ልባችን አቅም ሲያጣ ወደ ግራ መጋባት እንገባለን። አሁን የሰው ልጅ ምርጫ ሁለት ነው፣ ወይ ግራ መጋባት ወይም ደግሞ የጥበቡን መንገድ መፈለግ ነው። አሁን ዛሬ ወደ ጥበቡ መንገድ ወደሚሻል የጥበብ መንገድ ነው የምንሄደው። ምክንያቱም ሰዎች በኑሯቸው ሲሰንፉ ጥበብ ነው ብርቱ የሚያደርጋቸው። እግዚአብሔር ቃል በምሳሌ 8:5 ላይ እናንተ ሰነፎች ጥበብን በልባችሁ ያዙ ይላል። ምንድን ነው? እንዴት መምራት እንደሚገባኝ፣ እንዴት መኖር እንደሚገባኝ፣ እንዴት ማሰብ እንደሚገባኝ፣ እንዴት እግዚአብሔርን ማምለክ እንደሚገባኝ፣ እንዴት ለራሴ ዋጋ መስጠት እንደሚገባኝ የሚያስተምረኝ ጥበብ ነው። ስለዚህ ሰው ከሁለቱ ምርጫ የተሻለው ምርጫ መምረጥ አለበት። አንደኛው ምርጫ ዝም ብሎ በድንቁርና መቀጠልና መኖር ነው። እያበላሹ እያፈረሱ እየተጎዱ እየተጠቁ እያጉረመረሙ መኖር ነው። ብዙ ሰው ይህን መንገድ ይከተላል። ግን የልባሞች መንገድ ግን ወደ ጥበብ ትሄዳለች። ስለዚህ ጥበብ የት ነው የሚገኘው? ቅድም እንደነገርናችሁ ጠቢቡ ሰሎሞን ጥበብን ፍለጋ ብዙ አማካሪ ጠቢባ ነገስታትን የሚያማከር ልምድ ያላቸው ዳዊትን ያማከሩ ዳዊት 40 ዓመት በላይ እንዲገዛ በምክራቸው የደገፉ ሰዎች ማህበርና ጉባኤ ቢኖርም በመጀመሪያ እሱ የሄደው ግን ወደ ሰማይ አምላክ ነው። ጌታ ሆይ ጥበብ ስጠኝ ብሎ ነው የጸለየው። ስለዚህ የመጀመሪያው መንገድ ምንድን ነው? ጥበብን እግዚአብሔር እንዲሰጥ መለመን ያስፈልጋል። መለመን ያስፈልጋል። ምክንያቱም ሰው በጥበብ ካልኖረ ብዙ ነገሮቹን እየተጎዳ ነው የሚማርባቸው። ያዕቆብ አባታችን ምን ይላል? አንደኛ ማነው ያዕቆብ መልእክት ምዕራፍ 1:5 ላይ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለመን እርሱም ይሰጠዋል። ለምሳሌ አንተ ጥበብ ቢጎድልህ ወደ ጌታ ወደ ክርስቶስ ሄደ ጌታዬ ማወቅ ስለ ኑሮም ቅድም እንዳልኩት የሚጎለኛ ብላ ስለምታስበው ነገር ጥበብ ፈልጋለሁ፣ እንዴት አድርጌ ነው ይህን ጥበብ የማገኘው ብለህ ጸልይ ነው የሚለን ያዕቆብ። እግዚአብሔር አንተ አይነቅፍህም ሲሰጥ። አንተ እስካሁን ድረስ የት ነበርክ? አንተ እስካሁን አልተማርክም ማለት ነው? እስከዚህ ዕድሜ ድረስ ከሽምግልና ድረስ አታውቅም ማለት ነው ብሎ አይቀልድብህም። እንዴት አምላክ የለንም።
ሳይነቅፍህ ግን በልግስና ጥበብ ይሰጣል ማለት ነውና ወደ የጥበብ ምንጩን ፍለጋ አንድ ሰው ሲሄድ ጥበብ ለማግኘት ዩኒቨርሲቲ አይደለም የሚገባው ዩኒቨርሲቲ ዕውቀት ነው የሚገኘው መጻፍትን በመመርመር ዕውቀት ይገኛል ከተማሩ አዋቂዎች ጋር በማውራት ዕውቀት ይገኛል ጥበብ ግን መንገድ ነው ጥበብ ቀደም እንዳልኳችሁ ጥበብ ግን ከእግዚአብሔር ነው የምትገኘው ብዙ ሰዎች በጣም ብዙ ነገር ያውቁ ለህይወታቸው ግን ምንም ነገር የሌላቸው ሰዎች አሉ ብዙ ነገር ያውቃሉ ለምሳሌ የንግድ ጥበብን ያስተማሩ በጣም ድሆችና ሰው የሚረዳቸው ሰዎች አሉ ዕውቀት አላቸው ግን ጥበብ ነው የሌላቸው አያችሁ ዕውቀት ብቻውን አለ መንገድና አለ ሶል አለ መፍትሄ ዕውቀት ነው መፍትሄ ሲኖረው ግን ግቡ ጋር ሲያደርሰን ግን ጥበብ ነው ስለዚህ ጥበብ ከሰማይ ነው የሚሰጠው ከሰማይ ከእግዚአብሔር ዘንድ የሚሰጥ ነው የእግዚአብሔር ቃል አሁንም ያቆም መልእክት ምዕራፍ 37 ላይ ከሰማይ እንደሆነ ለማሳየት ምን ይላል ቅዱስ ያቆብ ላይኛይቱ ጥበብ ግን በመጀመሪያ ንጽህት ናት ታራቂ ናት ገር ናት እሽባይ ናት ምረትና በጎ ፍሬ ሞላባት ጥርጥርና ግብዝነት የሌለባት ናት ይላል አሁን እግዚአብሔር ፊት ሄደ መጠየቀው ጥበብ ከላይ የሚሆን ጥበብ ነው የምድር ጥበብ ብዙ አለ የድግምተኞች የሚሰሩት ጥበብ አለ አስማተኞች መተተኞች መናፍስ ጠሪዎች የሚሰሩት ጥበብ አለ ጥልቅ የሆነውን ነገር ወደዛ ወደ ጥልቁ የሚወስድ አቅጣጫና መንገድን የሚመራ ጥበብ አለ ግን ይሄኛው አሁን እናንተ ምንጠማው ምንፈልገው የላኛይቱን ጥበብ ነው አይደል ስለዚህ ጥበብ ከላይ ነው የሚመጣ እግዚአብሔር ነው ጥበብን የሚሰጠው እግዚአብሔር ሲባርክ ጠቢብ ያደርጋል እግዚአብሔር ሲባርክ ልጆችን ጠቢብ ያደርጋቸዋል አንተ ያላስተማርካቸውን ተምረው ታገኛለህ አንተ የወለድካቸው አባት አንቺ የወለድሻቸው እናት ያልነገርሻቸውን አግኝቶ ታገኛለሽ ምክንያቱም ከላይ ነው ጥበብ የላኛይቱ ጥበብ ናት ይላል ያዕቆብ የላኛይቱ ጥበብ ማለት ከሰማይ የምትመጣው ከእግዚአብሔር እጅ የምትወጣው ጥበብ መልኳንና ባህሪዋን ያሳየናል በመጀመሪያ ንጽህት ናት ፈጽሞ ድፍረትነት የሌለባት የማንንም ነጥቃ ማትከብር የማንንም ሀብት አበላሽታ ሀብታም ማታደርግ ማንንም የማትቃወም ንጹህ ናት ነው የሚለው ፀሐይ ከሰማይ ሲወርድ ሲመጣ ንጹህ ብርሃን ነው ዝናብ ሲወርድ ንጹህ ውሃ ነው ከላይም የሚመጣ ጥበብ ሁሉ ንጹህ ነው ክርስቶስም ከሰማይ ከአርያም ሲመጣ ንጹህ ነው እና ከላይ የመጣችው ጥበብ ድፍርስ ጥበብ አይደለችም አትሰጋባትም እግዚአብሔር ሲሰጥህ ያን ጥበብ ህይወቴ ይበላሻል የሚል ፍርሃት አይኖርህም ምክንያቱም ያ ጥበብ ንጹህ መሆኑን ይነግረናል ታራቂና ገር ናት አንተን ታራቂ ታረጋለች ገር ታረጋለች ባህሪህም ላይ ሳይቀር ተጽኖ ታመጣለች እግዚአብሔር የሚሰጥህ ጥበብ የሚሰጠን ጥበብ ባህሪያችን ላይ ሳይቀር ነው ታራቂ ያረገናል ግትሮች አንዳንድ ጊዜ የማይታረቁ በሆነ ነገር ላይ የሚጨክኑ ሰዎች ጥበብ የሚጎላቸው ሰዎች ናቸው የጥበብ መጉደል ምልክቶች ናቸው እነዚህ አልታረቅም ሞቼ እገኛለሁ የሚሉ ሰዎች በውስጣቸው የእግዚአብሔር ጥበብ የላኛይቱ ጥበብ እንደጎደለች ወይም እንደሌለች ማሳያ የላኛይቱ ጥበብ የሚሰራባቸው ሰዎች ግን ቢበደሉ እንኳን ቶሎ ገር ናቸው ክርስቶስን አይተነዋል በገርነቱ መስቀል ላይ ይቅር በላቸው ብሎ ሲሞት እስጢፋኖስን አይተነዋል በላኛይቱ ጥበብ ውስጥ ያለው ጥበብ እንደዚህ ነው ገርና ታራቂ ነው እሽባይና ምህረት ነው በውስጥ እሽባነትን ይሰጣል ታዛዥነትን ይህ ሚስት ለባሏ ታዛዥ እንድትሆን የሚያደርጋት ይህ ጥበብ ነው ባልም ለሚስቱ ቤተሰብ ለእግዚአብሔር እግዚአብሔር ለቤተሰብ ልጆች ለአባቶችና ለእናቶች እንደዛውም እናት አባት ለልጆች እሺ ማለትን የሚችሉበት አቅም የሚያዩት ከላኛይቱ ጥበብ ሲቀበሉ ነው ስራ ቦታ ላይ ተስማምቶ ሰዎች የሚሰራውን ሰው ሲያዘው እሺ እንዲል የሚያሰራው ደግሞ ከራሱ ያለውን ኃላፊነት እሺ ብሎ እንዲወጣ እሺ ማለትን የሚሰጥ ይሄ ጥበብ ነው እግዚአብሔር ፊት ለመቆም እግዚአብሔርን እሺ ብሎ ለመታዘዝ የሚያግዙ ይሄ ጥበብ ነው እሺ ባይናት ነው የሚለው ምህረት ናት ቀድም ከመከት ከመታረቅ ጋር ተገናኝቶ ምህረት የምታደርግናት በደልን አትቆጥርም እንዲህ አይነት ጥበብ ያለው ሰው በቤቱም በኑሮውም በስራ ቦታውም ነገር እየቆጠረ ታሪክ እየነገረ
ለበቀል ምንነሳና ማንነሳሳ አይደለም። አንዳንድ ቤተሰብ ልጆቹን ወልዶ ለበቀል ነው የሚያነሳሳቸው። የከሌ ደም አለብህ እንዲያርግ። የላኛቱ ጥበብ የሚሰራበት ሰው ግን እንደዚህ አትንፈስ ይለው እና ምህረት የሚያቅ ነው። በጎ ፍሬ የሞላ አባት ናት ይላል። ፍሬ በጣም ብዙ ፍሬ። አሁን የዚህ ጥበብ ትልቁ ጥቅም ፍሬ የሚያረጋናል። ስንሰራ ስራችን ይባረካል። ኑሯችን ትዳራችን ይሰመረ ይሆናል። ልጆቻችን ለቁም ነገር የሚደርሱበት ኃይል ይሆናል። በምንሰራበት ቦታ ምስጉን ሰራተኛ የሚያሰኘንና የሚያሸልመን የመንፈስ ብርታት ይሆናል። እግዚአብሔር ፊት ስንቆም በእግዚአብሔር ፊት ህሊናችን ሳይወቅሰን ምንቆምበት የቅድስና ብርታት ይሰጠናል። ፍሬ ያለው ማለት ነው ይሄ ጥበብ። እያችሁ ይሄ ጥበብ ሲመጣ ፍሬ ያለው ክርስቲያን ያደርገናል። ጥርጥርና ግብዝነት የሌለባት እንደው እግዚአብሔር ይረዳኝ ይሆን እያለ እግዚአብሔርን የማይጠራጠር ሰው ወንድሙን ተጠራጥሮ የማያይ። ብዙ ተጠራጣሪዎች ብዙ ጊዜ መንፈስ ቅዱስና ጥበብ የጎደላቸው ናቸው። ጥርጥር ግራ የመጋባት ምልክት ነው። መንገድ ያለማወቅ ምልክት ነው ጥርጥር። እና ክፉን እንኳን ሲያውቁ ተረጋግተው እንዴት እንደሚኖሩ ያውቃሉ። ለምሳሌ ጌታ ኢየሱስ ክርስቶስ ይሁዳን ያውቀው ነበር። በይሁዳ ግን ብዙ ቀን ሲታወቅ አይታችሁ ታጠቁ። ያውቀዋል፣ ጥበብ ነው ያውቀዋል። ጥበብ ሲኖር ክፉንም ታውቃለህ። አያውክህም፣ ክፉ ታውቀዋለህ። እንዴት እንደሚጎዳ ታውቃለህ፣ ትጠነቀቃለህ እንጂ የተለየ ነገር አትፈጥርም። ጥርጥር ግን እግዚአብሔርና ጥበቡን ያለማወቅ ምልክት ነው። ሰዎች ሲጠራጠሩ አትመኗቸው። ከሌን አትመነው ተጠራጠሮ ሲልህ ያ ሰው ጥበብ የጨለማውን ጥበብ እያስተማረ ነው። እውነተኛ የላኛቱ ጥበብ ግን ጥርጥር የለባትም ይላል። እንደገና ደግሞ የላኛቱ ጥበብ ግብዝነት፣ የማስመሰል ለመምሰል አትጨነቅ። ምክንያቱም መሆን ነው ያላት። አንተን ሆነ ተቀርጸሃለች፣ የሆነ ሰው ታደርጋለች እንጂ የምታስመስል ሰው አታደርግም። አንቺን የምታስመስል ሴት አታደርግሽም። እውነተኛው አንቺን ነው የምትሰራሽ። እውነተኛው አንተን ነው የምትሰራ። እውነተኛው እኔን ነው የምትሰራ ይቺ ጥበብ። ስለዚህ ግብዝነት፣ በማስመሰል መሰቃየት የለባትም ይቺ ጥበብ። ስለዚህ እግዚአብሔር ሊሰጠን የምንለምነው ጥበብ ባህሪው እንዲህ አይነት ነው። እግዚአብሔር ጥበብ ሲሰጠን፣ ጥበብ ስንለምነው የሚመራን ወደ ጌታችን ወደ መሬታችን ወደ ኢየሱስ ክርስቶስ እና ወደ ወንጌሉ ነው የሚመራ። ምክንያቱም ክርስቶስ የጥበብ መዝገብ ነው ይላል እግዚአብሔር ቃል። የጥበብ መዝገብ ነው ክርስቶስ እና በቆላሴስ 2:3 ላይ የተሰወረ የጥበቡና የእውቀቱ መዝገብ ሁሉ በእርሱ ነው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስን ሲገልጠው ነው ሐዋርያው ጳውሎስ። እና ክርስቶስ የጥበብ መዝገብ ነው። ሰዎች ክርስቶስን ካወቁት ምንድን ነው? ክርስቶስን ያወቀ መሐይም የለም። ከፍ ያለውም የተማረውም ሰው ብታየው፣ ምንም የማያውቀው መሐይምም ሰው ብታየው ክርስቶስን ካወቀ በጮ የጠቀመመ ቃል መናገር ይችላሉ። የሚናገሩት ነገር ይደመጣል። የወንጌል ሀሳቡ የገባቸው የክርስቶስ ፍቅር የገባቸው ሰዎች ሲያወሩ ትሰማቸዋል፣ ጆሮ ይስባሉ። አይደለም ያመኑትን ያላመኑትን ሰዎች ሳይቀር በንግግራቸው ይደነቃሉ። አንተ ንግግርህ ሰላም ይሰጣል ይላሉ። አንድ ጊዜ የምናየው መሰላችሁ፣ እኛ የምንኖርበት ግቢ ውስጥ ምንድነው ይሄ የሳተላይት ዲሽ ለመቅጠም አንድ ሙስሊም ልጅ ይመጣል እና እኔና አንድ ወንድሜ አብረን ነበርን እና ወንድሜ ይናገራል። የሚናገረው ደግሞ አብሮኝ ያለ ወንድሜ የሚናገረው ጥበብ መንፈሳዊ ነገር ነው እና ጠየቀው። ልጁ ጫት እየቃመ ነበረ የሚሰራው ነው። አየውና አንተ በጣም ወጣት ነህ እንደዚህ ነህ ብሎ ቀጥታ ስለ ህይወቱ ነገረው። እንደዚህ መሆን አለብህ፣ ራስን መጠበቅ አለብህ፣ ትልቅ ቦታ መድረስ አለብህ እያለ ሲመክረው ልጁ በጣም ተገረመ። እዛ ላይ ሆኖ ምን አለ? የምትናገረው ነገር እንደ ብረት ጠንካራና በጣም የማይጠገብ ነው አለው። ይወላችሁ ይሄ ያንን ሙስሊም ወንድሙን የሚሰብከው ልጅ ክርስቶስን የሚያቅሰው ነው። መንፈሱ ውስጥ የመደመጥ አቅም አለ።
እና እስላሙ ልጅ ምን ብለዋለው አንተ ተሰምተማ ተጠገብነህ በጣም ነው የሚገርመኝ ክርስቶስን አውቃችሁ ማህይም አትሆን ለምን ቀደም እንደሰማነው ክርስቶስ የጥበብ መዝገብ ነው ክርስቶስን ማወቅ ማለት ወንጌልን በደንብ እሱን ወንጌል እየተማርክ የክርስቶስ ሐሳብና ትምህርቶች ምን እንደሆኑ እየተገነዘብክ ስትመጣ ጌታን ታውቃለህ የፍቅሩ የላንተ ያለውን ዓላማ እየተገነዘብክ ስትመጣ ህይወት በራሱ በክርስቶስ ጥበብ ይቀየራል አሁን ብዙ ጊዜ ሰዎች ክርስቶስን ማወቅ ሃይማኖታዊ ጉዳይ ብቻ አድርገው ይቆጥሩታል ክርስቶስን ማወቅ መልካም ባል እንደሚያደርግ አይረዱ መልካም ባል ለመሆን ኦሾንና ጲላጦስን ሊያነቡ ይችላሉ ሰዎች የፍልስፍና መጻፍቶች እውቀት ይሰጧቸዋል ቅድም እንደተባለው ግን ጉልበት ያለው መንገድና መፍትሄ ያለው ጥበብ ግን አይሆኗቸው ብዙ ጊዜ እንደው የፈላስፉ ሰዎች በህይወታቸው ውስጥ አመድታ ያላችሁ ብዙ የሚተሳካላችሁ ሆኖ አታዩ እሚያምነው ሰው ግን ለምለሞት አይወታላችሁ ስለዚህ ጥበብ ሁሉ ጊዜም ቢሆን ከእምነት ጋር የምትገናኘነች ክርስቶስ የሚሰጠን ስጦታ ናት ምን ይላል እግዚአብሔር ቃል ስለ ጠቢብ ሴት ሲናገር ጠቢብ ሴት የነጋዴ እቃን የጫነች መርከብ ትመስላለች ይላል ይሄ ተዋጊ መርከብ አይደለች አንድ ነገር ሲናገር ሰባሏ ሲናገር 10 ጥይት መተፋ ሴት አይደለች ጥበብ ያላ ሴት ነጥ አይደለች ጥበብ ያለው ባል የነጋዴ የቃይጫነባት መርከብ ነው የሚመስለው ሽቶ የሞላበት እንቁ የሞላበት ወርቅ የሞላበት ሰንደል የሞላበት መርከብ ይሄ መርከብ ለቤቱ የሚያመጣው ግባት በጎነቱ መልካምነቱ ቅንነቱ በረከቱ ሀብቱ ጥበብ የተሸከመች ልብ ያለው ወንድ እቃ የተሸከመ መርከብ እንጂ ጥይት የተሸከመ የጦር መርከብ አይደለም ተተኩሶ የሚገድል አሁን እኛ ጥበብ ሲጎድለን ችግሮቻችንን ምንፈታው በመተኮስ ነው መሪዎችም እንደዚህ ናቸው ጥበብ የጎደላቸው መሪዎች የዓለም መሪዎች በጦር መሳሪያ ነው የሚነጋገሩት በመተኮስ ነው የሚነጋገሩት በሰላም ተረጋግተው መናገር ሲችሉ በጣም ብዙ ነገር ካባከኑና ካወደሙ በኋላ የሰላም ስምምነት ለማድረግ ጠረጴዛ ላይ ይቀመጣሉ። ጥበብ ግን እንደዚህ ኪሳራ የለባት ቅድም እንደተባለው በጎነትና ፍሬሙን ላባት ናት። ሰው በጥበብ ሲመላለስ በሰላም መነጋገር ይችላል። ሚስት ላይ ተኩሰ ወይም ባልሽ ላይ ተኩሰሽ ችግር ለፍታ አትነሽ እንዲህ አይነት ዝንባሌ በውስጥሽ ካለ በርግጥ ጥበብ ስለጎደለ መጸለይ ያስፈልጋል። እንደው ከአፋቸው የሚወጣው ቃል ሲዘንብ እንደው ልክ ይሄ ምንድነው ይሄ የርቀት ሚሳኤል ተወንጫፊ ሲወነጨፍ እንዴት አርጎ እሳት ተሸክሞ ቦታ ሄዶ እንደሚመታ አይነት ሰዎች ይሆናሉ። ሰዎች የሚናገሯቸው ነገሮች ሰውን የመምታት አቅም አላቸው። ጠቢባን ግን እንደዚያ አይደሉ። ከጠቢብ አፍ ግን ይላል እግዚአብሔር ቃል ህይወት ይወጣል ማር ነው የሚወጣው ነው የሚለው። አንተ ስትናገር ለሰዎች መፍትሄ ነው የምትሰጠው። አንድ ነገር ተናገረ ወይም ተናገረች ብዙ ሰዎች አስተዋዮች ታረጋቸዋለች። በንግግርሽ የሚቀር ነገር ትሰጫቸዋለች ወይም ትሰጣቸዋለች እና የእግዚአብሔር ጥበብ በልባችን እንዲሰራ እንደሚያስፈልገን እንድትገነዘቡ ነው ይሄ ትምህርት። ጥበብ ዕውቀት ፍልስፍና ምናምን አርጋችሁ ብቻ እንዳታስቡት። ጥበብ የኑሮ ዘዴ ነው። ቅድም እንዳልኩት ጥሩ ባል መሆን አቅም ነው። ጥሩ ሚስት መሆን አቅም ነው። ጥሩ መሪ መሆን አቅም ነው። ጥሩ ካህን፣ ጥሩ ሰባኪ ወይም ጥሩ ዲያቆን መሆን አቅም ነው። እግዚአብሔርን ከመፍራት ጋር ከዕውቀት ጋር አይደለም፣ እግዚአብሔርን ከመፍራት ጋር ህይወትና ፍሬ ያለው ዲያቆን መሆን ጥሩ መሪ ጥሩ አሰሪና ደግሞ ጥሩ ሰራተኛ የመሆን አቅም ነው። እግዚአብሔር ፊት ጥሩ ሆኖ የመቆም ጤነኛ ሆኖ የመቆም አቅም ነው። ለራሳችን ጤነኛ አመለካከት የመያዝ አቅም ነው። ጥበብ ቀላል ነገር አጋችሁ እንዳታስቡ። እና ምን ይላል መሰላችሁ በዚህ በምሳሌ 91 ላይ ጥበብ ቤቷን ሰራች፣ 7 ምሰሶዎችን አቆመች ይላል። ቤትን የምትሰራለች ጥበብ ቤትህን ትሰራዋለች። እግዚአብሔር ጥበብ የሰጠ ጊዜ ቤት ይሰራል፣ ኑሮሽ ይሰራል።
አሁን ሰው ብዙ ችግር ጻፍ ቢባል ከውጭው ይልቅ ቤት ውስጥ የሚያለውን ችግር መጻፍ ይችላል። ለምን? ቤት ውስጥ በጣም ብዙ ችግር ስላለበት ሰው ልጅ ቤቱ መሰሶ የሌለው ቤት መሆኑ ይገባ ይሰማዋል። በዚህ ጋር እንደዚህ ባለ እንዲያረጋል የባለ እናት እንዲታረጋለች የሚስቴ ዘመዶች እንዲያረጉኛል ጓደኞቿ እንዲያረጉኛል ልጆቹ እንዲያረጉ እንዲያረጋሉ ብቻ ብዙ ነገሮችን ቤት ውስጥ እንነክስና እናወጣለን። ቤቱ ሸፈፍ እንዳለ በደንብ ይታወቀናል ስንጽፍ። ስለዚህ በደንብ ጻፉት ወረቀት ላይ ችግሮቻችሁን። ስለዚህ ምንድነው ቤታችን አልተሰራም ማለት ነው። ጠባብ ግን ቤትን ተሰራለች። እግዚአብሔር ቤታችሁን እንዲስተካከል እንዳንድ ሰዎች የቤቱን ችግር ለማስተካከል የእግዚአብሔር ቃል የተሸከሙ ቄሶች ጋር ሰባኪዎች ጋር እኛ ጋር መጥቶ የችግሩን ማውራት ይቀናዋል። ግን ትልቁ ነገር ላሳያችሁ ሂዱና መድኃኔዓለም ፊት ጠባብ ስጠኝ ብላችሁ ጸልዩ። እን ሶሎሞን እስራኤል የተባለችው አስቸጋሪና አመንዝራ በአመንዝራ ሴት የተበስተለችዋን ሀገር የመራ በጥበብ ነው። ስለዚህ አስቸጋሪው ቤታችንን የምንመራበትን አቅም እግዚአብሔር ጥበብ ይሰጣል። ጥበብ ሲሰጥህ ሞኙ ሰው አዋቂ ብልህ ይሆናል። አልተማረም የምትለው ሰው ትልቅ ስራ ይሰራል። ትልቅ በቤተ ክርስቲያን ውስጥ እኔ ምንድን ነው የተረዳሁት መሰላችሁ? ዘመናዊ ትምህርት ያልተማሩ ከመንፈስ ቅዱስ የተማሩ ብዙ አባቶች አሉ ቤተ ክርስቲያን ውስጥ። አብዛኛው ጊዜያቸውን በገዳማት ያሳለፉ በገዳም ውስጥ ካለው ህይወታቸው መንፈስ ቅዱስ ጥበብን የሰጣቸው ቤተ ክርስቲያኗን በድንቅ ጥበብ ሲመሯት ሳይ ይገረማሉ። ከተማሩት ይልቅ ያልተማሩት ሰዎች መንፈሳዊም ጠቢባንም ሆኖ ታገኟቸዋላችሁ። እና መንፈሳዊ በሆነ መንገድ በገርነትም መንገድ ደግሞ ፍሬያማ በሆነ መንገድ ቤተሰብን የሚመሩ አባቶችን አውቃለሁ። እና መንፈስ ቅዱስ የሚሰጠው ጥበብ የሚገርምህ ብዙ መማር ላይፈልግ ይችላል። ጥበብን ለመቀበል እንግሊዝኛ ቋንቋ መቻል ያስፈልግህ፣ ፈረንሳይኛ መቻል ያስፈልግህ፣ እግዚአብሔርን በእምነት መጠየቅና ሳይነቅፍ በልግስና የሚሰጥ አምላክ አለኝ በለማመንህ ነው። ስለዚህ ለኑሯችን ትልቁ ነገር የላይኛይቱን ጥበብ መቀበል መሆኑን እንድናይ፣ ጥበብ ደግሞ ቤታችንን እንደምትሰራ ሰባት ምሰሶም አቁማ እንደምትደግፍልን ማወቅ መገንዘብ ይገባል። ቤተሰቦቼ ሰማነውን በልባችን ይጻፍልን። እግዚአብሔር ቸርነት የእናታችን ቤታችን በረከት ይደርብን። ክፉ አይንካችሁ። ጊዜ ኢየሱስ ክርስቶስ ጠቡን በላያችሁ በልጆቻችሁ በቤታችሁ ያሳድር። ቀሲስ አሸናፊ ነኝ። ሰላም።